ሰላም ማይ ሲስተር፣ እኔ ለሴት እህቶች ዛሬ አንድ የምነግራችሁ ነገር በርቀት የምትጀናጀኑ ሴት እህቶች፣ በርቀት የምትጀናጀኑ ወንድ ይሆንሻል አይሆንሽም። አንደኛ ራቁትሽን ፎቶ ላኪልኝ ካለሽ፣ ሁለተኛ እንዳታናግሪው፣ ሁለተኛ ዳቦሽን ጡትሽን አንስተሽ ላኪልኝ። እኔ እኮ ከአንቺ ሌላ ሰው ጋር አልሄድም ያን እያየሁ ልጽናና የሚልሽ ከሆነ ብሎክ። እውነቴ ነው የምነግርሽ፣ ገና ሳያይሽ በርቀት ተፋቅረሽ ሞትኩልሽ ሄድኩልሽ እኔ ያለ አንቺ ህይወት የለኝም ተጋብተን ወልደን የሚልሽ ከሆነ እንዳታምኑ ብሎክ። ምክንያቱም ይሄ ልጅ ገና ቀርቦ ሳያይሽ እንዴት ያለ አንቺ ህይወት የለኝም አንቺ የመጨረሻ የነሽ ልልሽ አይገባም። ምክንያቱም የሰው ልጅ በስልክ አውርቶና በአካል ሲገናኝ ብዙ የማይጣጣሙ ነገሮች ይኖራሉ። ስለዚህ እህቴ ቴክር ዩርሰልፍ በተለይ በተለይ ይሄ በስልክ እንደዚህ የብልግና ነገር እናርግ የሚልሽ ከሆነ እኔ ያለ አንቺ ማን አለኝ አንቺ ጋር እንደዚህ ካላረኩኝ ሌላ ሰው ጋር ከምባልግ እያለ የሚያታልልሽ ከሆነ ይሄንንም ብሎክ። ምክንያቱም የሚወድሽና የሚያፈቅርሽ ወንድ አንቺን ለማግኘት አንቺ ጋር ለመገናኘት ይጓጓና የምትገናኙበትን ቀናት ለማቅረብ ይቸኩላል እንጂ አንቺን ያልተፈለገ ነገር ለማድረግ አይቸኩልም። ስለዚህ ቴክ ኬር ዩርሰልፍ እህቶች እንዳትታል። እኛ ሴቶች ስናፈቅር በጣም ሞኞች ነን። እንደዚህ ራቁትሽን ካላክሽልኝ አታፈቅሪኝም ማለት ነው እተውሻለሁ እያለ ሊያስፈራራሽ ይችላል። ቴንክ ዩ ብለሽ ይተውሽ። ምክንያቱም የሚወድሽ ወንድ የአንቺን ክብር ነው የሚፈልገው። ገብቶሻል የሚልሽ ምክንያቱም በአካልም ስትገናኙ ያ ነገር የእሱ መሆኑን ስለሚያውቅ ብዙም አያጓጓውም። እሱ የሚያጓጓው ምንድን ነው? አንቺ ጋር እንዴት መገናኘት እንዳለበት ነገሮችን ማመቻቸትና አንቺ ጋር ቶሎ የምትገናኙበትን ቀኖች ለማቅረብ ነው የሚቸኩሉ የሚወዱሽ ወንድ። ስለዚህ ቴክ ኬር ዩር ሰልፍ ሴቶች፣ እውነቴ ነው የምላችሁ፣ አትነፈራረቁ። ገባሽ? ራቁትሽን ላኪ ካለሽ ብሎክ፣ እንደዚህ የብልግና በስልክና ብሎክ፣ እንደዚህ ብላክ ናቲንግ። የሚወድሽ ወንድ እንደዛ ያደረገ የሚወድሽ ወንድ አንቺን ለማገኘት የምትገናኙበትን ጊዜያቶች ለማቅረብ ብቻና ብቻ ነው የሚጓጓው። እና ቴክ ኬር ዩርሰልፍ፣ በተለይ አረብ ሀገር የምትኖሩ ሴት እህቶች ፕሊዝ ቴክ ኬር ዩርሰልፍ። ባይ ባይ፣ ቢ ኬርፉል ጋይዝ።